ሃይ እንዴት ናችሁ ሰላም ናችሁ ይህ ዲስቲቲቭ ነው ዲስቲቲቭ ላይ ዛሬ የምናየው SQL ሰርቨር ላይ ኢንተርሴክት ኦፕሬተር ኤንድ ኢን ኦፕሬተር የሚሉት እናያለን ማለት ነው እነዚህ ሁለቱን ኦፕሬተሮች ተጠቅመን እንዴት SQL ሰርቨር ላይ መረጃዎችን ሪትራይቭ ማድረግ እንደምንችል እናያለን ማለት ነው ያው SQL ሰርቨራችን ላይ ያለውን መረጃ ኢንተርሴክት ኦፕሬተር በመጠቀም ወይም ኮመን የሆኑ የጋራ የሆኑ ቫልዩዎችን ሪትራይቭ ማድረግ እንደምንችል እናያለን ማለት ነው ኢንተርሴክት ኦፕሬተር ምንለው ኢንተርሴክት የሆኑ ኮመን የሆኑ ከሪከርዶች ፊች ለማድረግ ወይም ደግሞ ለማውጣት ነው የሚያገለግለን ማለት ነው the intersect operator is used to fetch the records that are in common between two columns ነው የሚለን statement or data sets ነው የሚለን ስለዚህ intersect operator used to fetch the records that are common between two select statements ሁለት select statementዎች አሉ ሁለት ቴብሎች ላይ ሁለት select statement አሉ ማለት ነው two select statements or data sets ነው የሚለን እነዛን ሪትራይቭ ለማድረግ ነው ሲንታክስ ወይም አጻጻፍ ህጉ ማለት ነው ሲንታክስ select ሁለት select ስቴትመንቶች ይኖሩናል select expression 1 comma expression 2 comma እስከ expression n ድረስ ማለት ነው expression n ድረስ ማለት ነው from table 1 ወይም የመጀመሪያው ቴብል ማለት ነው ከሆነ ቴብል ላይ from table then intersect operator ወይም where conditionን መጠቀም እንችላለን ማንዳቶሪ የግድ አይደለም where condition intersect ሌላው select statement ሁለት select statementዎች ነው የምንጠቀም ብለናል ሁለተኛው select statement select expression 1 expression 2 እስከ expression n ድረስ ማለት ነው ሁለተኛው select statement ማለት ነው from table ሌሙ ማለት ነው then ቴብሎችን ብዙ ሊሆኑ ይችላሉ tables እንበለው ወይም ከአንድ ቴብል ላይ ማለት ነው አሁንም where condition እዚሁ መጠቀም እንችላለን where condition በዚህ መሰረት ነው ስለዚህ ሲንታክሱ ይሄ ነው select expression 1 ወይም ኮለመኖችን ማለት ነው ኮለመን ኔም ማለት ነው expression 1 expression 2 እያለ የሚሄደው ይሄ number of column ነው from tables where condition እናስቀምጣለን ወይም ክራይቴሪያ እዚህ ጋር then intersect operator እንጠቀማለን ሁለተኛው select statement እዚህ ጋር እናስገባለን ማለት ነው expression ያው specify the columns or calculations ነው የሚለን that you want to compare between the two select statements ነው የሚለን
ስፔሲፋይ የሚያደርግልን ወይ የሚያሳየን ኮለመኖችን ነው ቅድም እንዳልኳችሁ ማለት ነው። ቴብል ያው ስፔሲፋይዝ ቴብል you want to retrieve records from the column or the table ማለት ነው። ቴብሉ ጋር ያለውን መረጃ ሪትራይቭ ማድረግ የምንፈልገው ቴብል ነው። ያው ፎር ኮንዲሽን ክራይቴሪያ ነው ስፔሲፋይ የምናደርግበት ማለት ነው። እነዚህ ነው የሚያሳየን ማለት ነው። ኤግዛምፕል ላይ ያለን ሁለት ቴብሎች አሉን። ሴሌክት ኤግዛምፕል select id comma id okay identity የሚለው ስለተቀመጠ ነው። id name from employees እና employee ሚል ሁለት ቴብል አለኝ። employee where salary greater than 3000 below intersect ሚለው ኪወርድ ስለሆነ intersect select identity ስለሚመርጥብን id name from employees እና employees ሁለት ቴብሎች ነው። employees ከሁለቱ የጋራ የሆነውን ያወጣልና ማለት ነው። ዌር ኮንዲሽን መቀጠል እንችላለን። ይሄን ሪትራይቭ እናድርገው ወይም ፊች እናድርገው ማለት ነው። የለም ቫልዩ ማለት ነው። greater than or equal to ብል ማች የሚያደርግ ቫልዩ የለም ማለት ወይም ኮመን የሆነ ቫልዩ የለም ማለት ነው። የጋራ የሆነ ቫልዩ የለም ከሁለቱ ቴብሎች ላይ ማለት ነው። ኦኬ አሁንም የለንም። greater than 3500 ልበለው ወይም 4000 ኮመን የሆነ ቫልዩ ከሌለ ባዶ ነው የሚሆነው ምንም ጥያቄ የለውም። አሁንም የለም። ሌላ greater than or equal to 3500 ልበለው እስኪ ከሁለቱ ቴብል ላይ ያለውን የጋራ ውጤት ስለሚያሳየን ማለት ነው። ኦኬ ምንም ነገር የለም ማለት ነው። ስለዚህ ማች የሚሆን ነገር ከሌለ ምንም ቫልዩ አያሳየንም ማለት ነው። ወይም ደግሞ nothing in common between that them according to the query ነው የሚለን። queryያችን ላይ ያስቀመጥነው መሰረት ምንም ነገር ካላገኘ ባዶ ነው የሚያወጣው ወይም ደግሞ ኢምፒቲ ቫልዩ ነው የሚያመጣው ማለት ነው። ማች የሚያደርግ ነገር የለም። ስለዚህ ይሄንን እየቀያየርን ማየት አለብን ማለት ነው። less than or equal to 3500 አሁንም የለንም። ከኤምፕሎይ ቴብል ላይ ማለት ነው። ይሄን ኮንዲሽን የሚያሟላ የለም ከሌለ ኢምፒቲ ነው የሚሆነው ማለት ነው ወይም ደግሞ ባዶ ነው የሚሆነው። ኦኬ ስለዚህ አሁን ምንም ቫልዩ አላመጣም። ማች የሚያደርግ የለም። ማች የማያደርግበት ምክንያት ምንድነው? ኮለመኑን ሴሌክት ማድረግ አለብን ሳላሪ የሚለውን ማለት ነው። ሳላሪን
ሪትራይ ማድረግ አለብን ከሁለቱም ቴብል ላይ ማለት ነው። ሁለቱም ቴብል ላይ ሳላሪን ሪትራይ ማድረግ አለብኝ ማለት ነው። አሁንም የለም እዚህ ጋር ቁጥሯን ልቀይራትና 3500 ኦኬ ሳላሪ 3500 ግሬተር ዛን ነው ያልኩት። ኦኬ አሁንም የለንም ቫልዩ። ስለዚህ እየቀያየርን ማየት አለብን ማለት ነው። ግሬተር ዛን ራሱ ሳይካተት እንሞክረው። አሁንም የለም ወይም ይችን ኮንዲሽን እንቀይራት። ሜቢ ከዚህኛው ማች የሚያደርግ ካለ ማለት ነው። ይሄን ደግሞ ለዛን 5000 ሁለቱም ኮንዲሽን የሚያሟላ ካለ የለም አውትፑት የለውም። እዚህ ጋር ማንዳቶሪ ኮንዲሽኖች አሉ ኢንተርሴክት ስቴትመንትን ስንሰራ ማለት ነው። ወይም ኦፕሬሽን ስንሰራ the number of expression in both select statement must be the same ነው የሚለው። ኮሎመኖች ወይም ኤክስፕሬሽኖች አንድ አይነት መሆን አለባቸው። አይዲ አለ፣ ኔም አለ፣ ሳላሪ አለ ከኤምፕሎይ ቴብል ላይ ማለት ነው። the corresponding columns each of the select statements must have similar data type ነው የሚለው። ዳታ ታይፓቸው አንድ አይነት የሁለቱም ቴብሎች ወይም ደግሞ ሁለቱም ቴብል ላይ ያሉ ኮሎመኖች አንድ አይነት ዳታ ታይፕ መኖር አለበት። the intersect operator fetch only common records in the select statement ቅድም ያልኳችሁ ፊች የሚያደርግልን ወይም የሚያመጣልን ውጤት ሁለቱም ላይ ኮመን የሆነ ቫልዩ ሲኖር ነው ማለት ነው። ኮመን የሆነ ቫልዩ ሲኖር ነው ማለት ነው። ስለዚህ በዚህ መሰረት ሌላ ኮመን የሆነ ቫልዩ አስገብታችሁ ሞክሩት ማለት ነው። ኮመን የሆነ ቫልዩ ብናገኝ እዚህ ጋር ይመጣልናል። ኮመን የሆነ ቫልዩ ስለሌለ ነው ማለት ነው። ኮመን የሆነ ቫልዩ ስለሌለ ወይም ደግሞ ስላላስገባን ወይም ስላላገኘ ነው ማለት ነው። ስለዚህ ኮመን የሆነ ወይም የጋራ የሆነ ቫልዩ ነው ኢንተርሴክት ስቴትመንት ፊች የሚያደርግልን። ኮመን የሆነ አንድ አይነት የሆነ ዳታ ታይፕ ኮሎመናቸው ማለት ነው መሆን አለበት ማለት ነው። ስለዚህ እነዚህን መረጃዎች ወይም እነዚህን ህጎች ማሟላት አለበት። ዳታ ታይፕ አንድ አይነት ነው፣ ዳታ ታይፕ አንድ አይነት ነው፣ ምንም ችግር የለውም። ሲሚላር ወይም the same select statement ሁለቱም ጋር ወይም ኮሎመኖቹ አንድ አይነት መሆን አለባቸው። እሱ አንድ አይነት ነው። ኮመን የሆነ ሪከርድ መኖር አለበት፣ የጋራ የሆነ የለም። ስለዚህ ባዶ ነው የምናገኘው። ካለ ያመጣላን ከሌለ የለም ማለት ነው። ይሄን ይመስላል ሴሌክት ስቴትመንት አይ ሚን ኢንተርሴክት ስቴትመንት ኮመን የሆኑ ቫልዩዎችን ፊች ለማድረግ የሚያገለግለን ነው። በዚህ መልኩ ነው የምናየው ማለት ነው። በዚህ ሲንታክስ ማለት ነው። ስለተከታተላችሁ እናመሰግናለን። ደስ ዩቲዩብ ሰብስክራይብ፣ ላይክ፣ ኮሜንት አትርሱ። ቻው።